ግንኙነት አድርገን እንኳን መከላከያውን የሚያመጣለኝ እሱ ነበረ አንቺ ላይ ቢሆን ነገር ደስ ይልሻል ለምሳሌ እሱ አንቺን አግብቶሽ ከአንቺ ጋር እየኖረ ከአንቺ ልጅ ወልዶ አንቺ ቤት አስተኝቶሽ ቤት ቁጭ ላይ ብሎሽ ሌላ ሴት ጋር ሄዶ ቢተኛ ደስ ይልሻል ከሚስቴ ጋር እንኳን ተኝቼ ደስተኛ አይደለም አንቺን ነው የማያስበው አንቺን ነው የማለመው እሱ ትዳር እንዳለው እያወቅሽ እሱም ትዳር እንዳለው እያወቀ ልጅ እንዳለው እያወቀ መቶ ከአንቺ ጋር ግንኙነት አድርጓል ለዚህ ሁለታችሁ ማለፊነት ትወስዳላችሁ እንዲህ ቢሆን እንዲ ምን ችግር አለው ከኔ ጋር ትሆኛለች ባረግዝስ ብ አገባሻ አታዲያ ምን ችግር አለው? ያስጠላል አንዳንዴ ማለት ሰራተኛ ሆነሽ እንደዚህ ሆነሽ ምናምን የሚሉ የሚያሸማቀቁ ቃላቶችን ይጠቀሙባል ቀጥታ ምርመራ እርግ ያሉኝ ምርመራ ሰጠውኝ የሸንት ምርመራ ያ እንኳን ለምን እንደሚሰጥ አላቅም ዛ ከሆነ ደቂቃ በኋላ አስከብኝ ነው ብቻ ነው ግዝነት ታይብሻላሉኝ ይዋስ ዝም ነው ትዛዝ ታዘኛለች ከዛ ወጪ እንደነሽ ምንድነሽ እንዴት ያረግሻል የሚሉ ነገሮች ይሉ እናቱ ጋር ስደውል ልጄ እንደዚ አይነት ነገር ያረጋ እኔ ልጅ ካንቺ ጋር ፍጹም እንደዚህ ነገር ያረጋ ማለትች እዛ ጋር ያንቺ ልጅ አባትነት እንዲረጋገጥ የምትሄጅበት መንገድ እሱ ዛጋር ደሞ ማፍረስ ቤት ሰማፍረስ የለበት ሰላም ጤና ይስጥልን የተከበራቸው የዩሃ ሚዲያ ቤተሰቦች እንደምንሰንብታቸዋል በዩሃ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተመልካቾች እንደምናደርስ ይታወቃል ዛሬም በአንድ ታሪክ ተገናኝተናል ምንም በማላውቅበት የልጅነት ጊዜ ላይ ጀምሮ የማውቀው ፍቅርን ያስተማረኝ ሰው በድንገት ተነስቶ ላገባ ነው አለኝ እሺ ይሁን ያንን ተቀበልኩ ከዛ በኋላ ግን የተፈጠረው ነገር ህይወቴን አመሰቃቅሎታል ትለናለች የዛሬ ተረኛ ባለ ታሪካችን ምን ሆና ነው ምን ተፈጥሮ ነው በቆይታችን ተከታተልቱ ጋብዛችኋለሁ እኛን ማግኘት ከፈለጋችሁ በዮሐን ሚዲያ የሚቀርብ ጉዳይ ካላችሁ ልትደውሉልን ትችላላችሁ እኔ አለምሰገድ ታደሰ ነኝ መልካም ቆይታ ለመኖሪያ ሊያም ለኢንቨስትመንት ቤት ለመግዛት አስበዋል እንግዲያ ውስጥ ፐርሰንት ቅድመ ክፍያ ብቻ ከፍለው ያውም 50 ብድር ተመቻችቶሎት የዘመናዊ ቤት ባለቤት ይሁኑ ይሎታል ዴም ሪል ስቴት ለትራንስፖርትና ለመኖሪያ መቺ በሆነው በለቡ መብራት ኃይል ቻድ ኤምባሲ አጠገብ 65 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት እየገነባን እንገኛለን ግንባታው በጥቂት ወራት ብቻ 40 የደረሰ መሆኑን በደስታ እንገልጻለን በዘመናዊ ኮምፓውንድ አፓርታሞቻችን በአንድ ህንፃ አምስት ሊፍቶች ባካፕ ጀነሬተር የከርሰ ምድር ውሃ ባለአምስት ቤዝመንት የተንጣለለ የመኪና ፓርኪንግ ሰፊ የልጆች መጫወቻ ስፍራ ተሟልቶለታል ለበለጠ መረጃና ሳይት ጉብኝት በ0940 26 82 ላይ ይደውሉ ም እንኳን ስቴት እንኳ እንደና መጣሽ ሰላም ነው ሰላም ማን ልበል እንተዋወቅ? ውዴ በቃ ሌላ የአባት ይለሽ ውዴ እሺ በጣም አመሰግናለሁ በቅድሚያ ታሪክ ልታካፊን ስለመጣሽ ምንም አመሰግናለሁ እድሉን ስለሰጣች እሺ እንግዲህ በጣም ከልጅነትች ጀምሮ ያሳለፍሻቸው ጊዜያቶች ከባድ እንደሆኑ እንደነበሩ ያወራሽኝ ነበር እና እስኪ ውዴ ማናት የት ተወልደሽ የታደግሽ ከዛ ብጀምር ይሻላል እሺ የተወላድኩት በሶወዶ ወረዳ ውስጥ ነው በጉራጌ ዞን ውስጥ ማለት ነው ትባላለች ዛኖቶሎጂ እስከ ሰባት አመቴ ድረስ ያደኩት እስከ ሰባት አመቴ የው ማዘሪ ሞተች ማንም የሚያሳድገኝ ስላልነበረ አባቴም ልጆች ስላሉበት ወደ እያሶ ቤት በታተነን እና ወደ አዲስ አበባ እንደመጣ ተደረግኩኝ እዚ ያደግኩኝ ሰው ቤት ነው ያደግኩት ሙሉ ሰው ነው ማለት ይቻላል ከዛ ያደግኩኝ ምናምን እዛው ኖርኩኝ ከአንድ ቤት አንዱ ቤት ሲወጣ አክስቴ ጋር ገባኝ አክስቴም አቅም አልነበራትም እኔ ማሳደግ ልጆችም አሉባት ሌሎች እዛ ሰው ቤት እንድገባ አደረገችኝ ከዛ በፊትም ሰው ቤት ነበረ የምሰራው እናትሽ ካለፉ በኋላ ማለት ነው እናቴ ከሞተች በኋላ ነው ወደ አዲስ አበባ የሚመጣውት ማለት ሌላ አባት አባቴም አለ ሌሎች አሉ ታላላቆች መንከባከብ ቤቴ መንከባከብ የእሱ ሃላፊነት ነበረ እና እኛ ምዛ ብንሆን ያው ችግር ነው እንጂ ምንም የተሻለ ነገር አይኖርም እዛ ወደ አዲስ አበባ መጣን የተሻለ ህይወት እንድናገኝ በማሰብ ነው ከዛ መጣውኝ አክስቴጋ ከሁለት ከአራት ዓመት በኋላ ወደ አክስቴጋ መጣኝ ዘጠና ስምንት ላይ ነበር ወደ አዲስ አበባ የመጣሁት ዘጠና ስምንት ላይ መጥቼ አክስቴጋ ሁለት ሶስት ምናምን መጣውኝ ወደ እሷ የተወሰኑት ጊዜ አስቆየውኝና ማስተማርም ማሳደግም ማስቸል ሙሉ ውጪን ስለማችል በአነስተኛ ደግሞ ዝምሰራበትን ሰው ቤት አፈላልጋ አገኘችልኝ ትምህርትም እንድማር ማለት ነው ትምህርት መማር ስለነበረብኝ ግዴታ እና በአነስተኛ ደግሞ የምታስተምረኝ የቀን ትምህርት የምታስተምረኝ ሰው ተገኘች ና ወሰደች ወደ መርካቶ አካባቢ የሚባል አስራ ሰባት ቀበላ ይባላል እዛ እዛው ወሰደችኝ በአስራአራት አመቴ ነው ወደ እሷ ሄድኩት እሷ ገጄ እየተማርኩ ምናምን ሁለት አራት ላይ ዛው አስተማረች አስመዘገበች ምናለች የትምህርት ሂደቱም ተጀመረ ብዙ ማህበረሰቦች አሉበት ግቢው ላይ ጎረምሶችም ብዙ የኔኩዮች የሚሆኑ ልጆች አሉ እየተማርን ው በዛን ጊዜ ኑሮ ስለ ጉልበት ስራ እንጂ ስለ ፍቅር ምናምን የሚባሉትን ነገር አላቅም እውነት ለመናገር ማለት ነው ከዛ ያው ወንዶች ሉንም ባይወክልም እነሱ ናቸው እሱ ነው ወደዚህም ነገር እንድገባ ያደረገኝ ያው ድሻለው የሚሉትን ቃላቶችን በማቅረብ ምን በማለት ምናምን በጊዜ ቆይታ ደግሞ እኔም ወደሱ በመሳብ ጀመርኩኝ ወደው ጀመረ ፍቅር ይዘኝ ጀመረ ከሶስት ከአራት አመት በኋላ ማለት ነው ከዛ ወደ ግንኙነት ገባን የገባውበትን ጊዜ ባላስታውስም ብቻ ጉንኙነት ጀመርን ከሆነ አመት በኋላ ምንም ቢያንስ ስለ እንትኖቹ እንኳን ምንም እውቀት አልነበረኝም እማራለው ገና ኤለመንታሪ ተማሪ ነበርኩኝ አለው ምንላለው ቢያንስ ጉንኙነት አድርገን እንኳን መከላከያውን የሚያመጣልኝ እሱ ነበረ የእርግዝና መከላከያውን ማለት ነው ምንም እውቀቱ አልነበረኝም ያው እንክብካቢ ሰው ሲያደረግለ ያስብልኛል ብለ ታስባለክ ስለሚያስብልኝ ስለሚወድድኘው ብለ ትኩረትን ወደዛ ታረጋለክ እዛ በጊዜ ቆይታ በጣም ውደው ጀመረ አፈቅረው ጀመረ እና በጣም ከሱ የበለጠ ኒሆንኩኝ አፍቃሪ ማለት ነው ይ ነው ከሱ በፊት ምንም አውቀው ታሪክ የለም ስለ ፍቅር ብዙ ነገሮችም የሚያሳይኝ እሱ ነው ከዛ በመቀጠል እሱም ያው ለአንድ አመት ምናምን ተጣልተን ግንኙነታችንን አቆምን በው ልክ ፍቅረኛሞች እንደሚጣሉ ምናምን ተጣላል እንደው ግን እድሜሽ በዛን ሰዓት ለግንኙነት ደርሶ ነበር አው አዎ 207 ምናምን ላይ 18 1817 ምናምን ነበረ ከዛ ገባን ዘጠኝ ላይ ነው 209 አካባቢ ላይ ጭምጭምታዎችን ሰማኝ የምን ጭምጭምታ ሊያገባ ነው ምናምን የሚል ማለት ነው እዛ ሊያገባ ነው ምናምን ነው ሌላ ነው ማለት እኔ የማስበው የነበረው የሆኔን ሰርፕራይዝ ያደረገኛል የሚል ነው በእርግጥ ያው ቤተሰብ የለኝም ቤተሰብን አያቅም እዛ ቤት እንደምሰራ ነው የሚያውቀው እና እሱ እዛ ቤት ምንድን ነው እዛው ግቢ ነዋሪ ናቸው እናትና አባቱ ማለት ነው ጎረቤታዎች ናቸው ከጊዜ በኋላ ኮንዶሚኒየም ቤት ደርሷቸው ወጡ እሱ ግን ስራ ቦታውም እዛ አካባቢ ነበረ መርካቶ ላይ ማለት ነው እና ይመጣል ለአብሮ አደጉ ናቸው የአካባቢ ሰው እንዳለ እንደ ጎረቤት እንደ ወንድማማቾች ናቸው የሚታዩት እዛ ለቀቀ ሊያገባ ነው የሚባለውን ጭምጭብ ታሰማኝ ና ማመን አልፈልግም ነበር ሰው የሚያውራውን ነገር ማለት ነው ለምን እኔና ለምን ቃል ይሰጠኛል ከኔጋ ነው የምትኙ ኒም ከአንቺጋ ነው እስከ ዘላለሙ የሚሉ ቃሎችን ይሰጠኝ ነበረ እዛ በመቀጠል ማመን አልፈልግም ሰው የሚለውን ነገር ትምህርቴን ማራለሁ ስራ ይነሰራለሁ ሰው ያወራ እንደዚህ ሊያገባ ነው ሽማግሌ ገባ ምናምን ይባላል ሽማግሌ የሚገባው የት ነው አክስቱ ቤት ነው እዚ ወላጆቹ ቤት አይደለም ትንሽ የቤት ጥበት ምናም ስላለ አክስቱ ቤት ነው የሚላከው አያቶቹ ጋር ማለት ነው በቃ እዛም እንትናንንም ይህን ያለም ድፍረቱ የሚለኝ ከቤተሰብ ቃ ልጅ ነኝ እላካለሁ ምንላለሁ ከዛ ውጭ እንደዚህ ትልልቅ ነገሮች ላይ ጠለቅ ብያ ከዛ በመቀጠል ሽማግ የሚላው እሱ ልኮ ማለት ነው ያ የሚያገባት ሽማግሌ ልኳል ምናምን ይባላል ዛ በዚህ ቀል ሊጋቡ ነው ምናምን ግቢ ውስጥ ይወራል ይናፈሳል ሰው አያቅም ምን እሱ የነበረን ግንኙነት ማለት ነው ሰው ይወቅ ያሁኔም ሰው ቤት ነው ያለው ተማሪ ነኝ ሰው ቤቱ እንደዚህ ሆነች ምናምን የሚባሉትም ነገሮች ስላሉ ድብቅ ነበረ እሱም ሰው እንዳያቄ ላይ ነበረ በቃ እኔም ትምህርቴ ላይ እንትን ከሚልብኝ ከዚህ ቤትም ከምወጣ ብዬ ጓደኞቼ ናቸው የሚያውቁት የትምህርት ቤት ጓ አለኝ ከሌ ከሌ ነው ከሌ ይባላል ምናምን እንጂ እንደዚህ ነው እንደዚህ ነው ብዬ እንትን አልላቸው ያው ቀን ሲወጣ በሚለው ማለት ነው እዛ አገባ ካገባ በኋላ በቃ ትንሽ ነገሮች ከብደው ነበረ እውነት መሆኑን ሳቅ ማለት ነው በጣም ጭንቀት ውስጥ ነበርኩኝ ይደብረኛል በዛው ሙሉ መሆኑን እንዴት አወቅሽ በምን አይነት አጋጣሚ ውስጥ ሆነ ሻወቅሽ መሆኑን ያወኩት ከቤተሰብ ሰማሁኝ ከነሱ ቤተሰብ ሰብ እንዲሁን ደሞ مناም ሲያውራ ያው እንደ ጎረቤት ቤት ምኑን ነገር ሳልገልጥ ዝምብዬ ሰማሁኝ ና እውነት መሆኑን ሳረጋግጥ በጣም ደበረኝ ጭንቃት ውስጥ ተቀበዩ مناም ነገር በቃ በጣም እንትን ውስጥ ነበርኩኝ ጭንቀት ውስጥ ነበርኩኝ ይሄን ሁሉ ጊዜ ማለት አንቺ ጓደኛ ጓደኛዬ ነው ብለሽኛል እንደ ጓደኛ ወይም አንድ ፍቅረኛሞች የሚያደርጉትን ነገር ምንም ሳይቀር ያደረጋችሁ ነው ያላችሁት ወሬ ስትሰሚ ጭምጭምታ ስትሰሚ ሊያ ነው እንደዚህ የሚባል ነገር ስሰሚ ራሱን ቁጭ አድርገሽ ለምን አልጠይቅ እሱ ደግሞ በማል ቤተሰቦቹ ኮንዶሚኒ ደርሷቸው ወጡ እና ወጡና አይመጣም በፊት እናትና አባቱ ነበሩ ግቢ ውስጥ እንደልባ አይመጣም ስራ ቦታ ነው እና እኔም ደግሞ በጣም ውጥረት ውስጥ ነኝ ከትምህርት ቤት ስራ ከስራ ትምህርት ቤት የምገባበትን ሰዓት እንኳን ተደውሎ ይጠየቃል እና እነዚህ ነገሮች አሉ ቤተሰብ ጋር ለፍቃድ እንዲሆነ ምናም ቢዬ አስፈቅጄ ነው የምሄደው እንዲህ ተናፍሰ እንዲሆነ ነፃነት የለም ይዛኔ ማለት ነው እንዲሞተ አንዴ እሱ ደርሽ ልምጣ የት ነው የምትሄጁ ምንገስተሽ ነው የመጣሹ የምገዛውን እንኳን ከስተምራለ ከዛ ነው ይዤ መጠቼ እሱ ናት ከምትከፍለው ከግዴታ ይታወቃል የሚሄድበት ቦታ ማለት ነው ትምህርት ቤት ነው ከትምህርት ቤት ቤት ክረምት ላይ እንኳን ነፃነት የለኝም ቤት ጠብቅ ተብዬ ቤት ውስጥ ነው ሙለው ትስቲ ደርሷል እንዲ ሙያ ተማሪ የሚል ሰው አልነበረም ስራና ስራ ነው የምሰራው ማለት ነው እዛ እንተናለ አገባ በቃ ውይም ብዬ ኔም ዝም አልኩ በውስጥ ይዤ ማለት ነው ለምን ሰው ጋር ቢደርስ ሰው አንዳንድ ሰዎች ያላቸው አመለካከት ያስጠላል አንዳንዴ ማለት ሰራተኛ ውነሽ ምናምን የሚሉ የሚያሸማቀቁ ቃላቶችን ይጠቀሙባል ያንንም ፍራቻ ነው በውስጥ ያስኩት ማለት ነው ከዚያ የሆነ ፈተና ነበርኩኝ ያው ይወደኛል በቃላት እንደሚነግረኝ ከሆነ ማለት ነው በጣም እንደሚወደኝ ይነግረኛል ና መጣ የሆነ ጊዜ ፕሮግራም ይዞ ምናምን እኔ ፈጠና ነበርኩም በቃ ብቸኛ ነኝ የሆነ ሰዓት ላይ ሰቃሎ እጫወታለሁ ምናም ግን ያ ትዝ ሲለኝ ብቻይን ነው ሆነ ብቻይን ተደብቅ ያለክሳለሁ እሱ ማግባቱን ከኔ ጋር አለመኖሩ ምናም ሳስብ በብቼ ነው ማለክ ሰው አዎ ድል ባለ ባይሆንም ያው ሸፈንፈን ባለ ነገር አገባ አገባ የመጀመሪያ ልጁን ወለደ በቃ እንደዚህ በመሆኑም ግን ሲወልድ ተደሰትኩኝ ለምን ደስታው ደስታዬ ነው በሚል ማለት ነው በጣም ደስ አለኝ እንኳን ደስ አለ ብዬ ያቀፍኩት ለቤተሰቡ እንኳን ደስ አላችሁ ምናምን አልኳቸው እዛ ሳልጨርስል ይቅርታ ከዛ እንዲፈተና ነበርኩኝ እንዲሁ የምመጣበትን በፊት የምናደርገውን ነገር ያቀን ምሳሳት ላይ ነው እና መጣና ምገባበትን ሳት ስለሚያቅ የሆነ ነገር ልነግርሽ ነዋለኝ ከሱ ስሰማ የመጨረሻ ደግሞ ከሱ ስሰማ ነው በጣም ነገሮች የከበዱኝ በጣም ማለት ነው እዛ እንደዚህ እንደዚህ ይውኛለሁ ከዚህ በኋላ እንደ ወንድምሽ ልታይን ትችያለሽ እንደ ወንድምሽ ከፈለግሽ እንደምንም አርጊኝ እንደዚህ እንደዚህ ያገብቻለሁ ምናምን ብሎ ነገረኝ በቃ ማመን አልቻልኩም በቁሜን የወደኩት ከሱ ስሰማ ደግሞ ማለት ነው ማለት ሰው የዋሉ ባልታ ነው ምናምን ብዬ ነበር የሰውን ማመንም አልፈልገው እዛ ከሱ አረጋገጥኩኝ ከነገሮች እንደሆነ ምሽ ልታይን ትችያለሽ የፈልግሹን ሲቸግርሽ ልትጠይቅን ምናምን ነገር አለኝ በቃ እሺ ምን ቢማል አልኩትም እንባኑ የቀደመኝ ለምን ማመን አልቻልኩም በቃ ምን ያህል ጊዜ ነበር የፍቅር ግንኙነታቸው ይቀጣለው እስከዚች ድረስ ድረስ ያለው በአመተ መረት ልንገርክ ሁለት አራት ላይ ነው የተጀመረው ው እንዲ ማግባባት ማውራት ምናምን እኔ ጋር ምንም አይነት ሴንሱ አልነበረኝም እውነት ሄድ ነው ምንም አይነት ማለት ነው ከዛ እስከ ሁለት ሺ ሰባት ስምንት ደረስ ስድስት አመት በቃ በአጠቃላይ ስድስት አብረን ነበረ ያው እኔ ጋር ፍራቸውም አለ እየመጣው እሱ ጋም ከሚነግሬ ነገሮች ከሚያናግሬ ነገሮች እንዲህ ቢሆንስ እንዲ ምን ችግር አለሁ ጋር ትሆኛለች ባረግዝስ ብለው አገባሻ ታዲያ አታዲያ ምን ችግር አለሁ ከኔ ጋር እንሆናለን ለቤተሰቤ እናገራለሁ ለአሳዳቂሽም እናገራለሁ ይለኝ ነበረ ያንን ያንን አምኝ ተቀምጬ ነበረ እኔ እዛ አገባ የመጀመሪያ ልጁን ወለደ እንደዛም ሆኖ ግን እሱ ማቆም አልፈለገም ግንኙነታችንም ማለት ነው እኔ ደግሞ ያው ውሽመኝነት ተሰማኝ እንዴት ሁለተኛ ታደረገኛለክ እኔ ያመኘክ ነበረ አልፈልግም አንደኛ አንተንም ማሳስተአለሁ ተዳሪ ይበጠበጣል ደስተኛ አይደለውም አንቺን እያሰብኩ ነው ምኖሮ ኑሮዬ ላይ አንቺ ነው ምትታይ ምናምን ጀመረ ው እኔም ወዱ ከእሱ ከሱ ውጭ ምንም ማቀው ታሪክ ነበረ። እጅግ በጣም ማለት ነው እስከ ቅርብ ጊዜ የደረሱን ጋር በቃ ሌላ ሰው ባለምድ ደስ ይለኝ ነበረ እሱ ነገር ሁሉ ጨርሻለሁ ብሎ ቢመጣ ደስ ይለኝ ነበረ እውነት ነው ከዛ እንደሚወደኝ አቃለሁ ብለሽ ነበር አንቺ ስለምትወጁ ይመስለኛል ከዛ በኋላ ደግሞ እኔም ለሱ ያለኝ ነገር ከሱ በለጠ ብለሽ ነበር እንደሚወድሽ ይሰማሻል እንደሚወድሽ ስለሚሰማሽ ነው እሱ ማለት ስለሚወድሽ ነው ሌላ ሴት ሄዶ ያገባው እሱ አይደለም እዚህ ጋር ደግሞ ምናመጣልኝ ቤተሰብ ነው አለኝ ቤተሰብ በቤተሰብ የመጣ ነገር ነው ስለዚህ ይህንን ደግሞ ምንም መግፋት አልችልም እዚ አዲስ አበባ ነው አለ አዲስ አበባ ቤተሰብ ማስጨነቅ ጀመረ አግቡ ብሎ አላቅም ሱ ፈጣሪ ነው የሚያውቀው ከዛ በቤተሰብ የመጣ ነገር ነው እንደዚህ እነዚህ ና በቅርብ ጊዜ ራሱ እንትን ብዩ ማለት አጓርቸዋለሁ ይ ካቋረጥ ነው በስንቀጥ ነገረሽ እዛ መንገድ ላይ ፈተና ልትፈተኝ ስ አረጋገጠልሽአረጋገጠልታምነምሽ መልስ አልሰጠሹም እሺ ምን ቢማላልሽም ሄድሽ ጎደሽ ተመለሽ ከዛ ስ በኋላ ከዛ በኋላ ያው ቤተሰቦቹ ቤት ለቆጥቷል ብያሃለሁ ኮንዶሚኒየም ቤት ደርሷቸው ማለት ነው ከዛ ግን እሱ መስሪያ እዛው መርካቶ ነው የአያቱ ቤት ደግሞ ከኛ ጀርባ ነው አንድ ቅያስ ነው የምንለያየው እና የቤተሰቦቹ ቤት እዛ ነው ይመጣል ይመጣል ያደገበት ቤት ደግሞ እኛ ግቢ ነው የተወለደበት ምናምን ነገር እዛው ግቢ ነው አብሮ አደጎቹን ሰላም ለማለት ምናምን ይመጣል በዙ አጋጣሚም እኔን ለማየት ይመጣል እና ሰላም ይለኛል ሰላም ለዋለሁ የበፊቱ ፈገግታዊ ምናምን የለም ምን አግብቷል ውቷል ምናምን ነገር በሚል እኔ በቃ አለሁ ከዛ ደግሞ ወደ ግንኙነት እንድንገባ ይውተቡታኝ ጀመረ ለምን ስለው ደስተኛ አይደለሁም ከሚስቴ ጋር እንኳን ተኝቼ ደስተኛ አይደለሁም አንቺን ነው የማያስበው አንቺን ነው ደስተኛ አይደለሁም በብዙ ትወታ በጣም በብዙ ትወታ አንዴን ሁለቴ ተገናኝተናል በሁለተኛው ግንኙነት ፈጽመናል በሱ ፍላጎት ማለት ነው በሱ ፍላጎት ማለት ማለት ነው እንድንማማርም ስለሚፈለ በሱ ፍላጎት ማለት ሀሳቡ የሱ ነው ማሸሽ ያስፈልግም ጥፋ ሆነ ጥፋ እንድንማማር ስለሆነ ነው ምልሽ በሱ ፍላጎት ሳይሆን አንቺም ወይ ስለምትወጁ ሊሆን ይችላል ዋቴቨር ብቻ እሱ እንዳገባ እያወቅሽ ሌላ ሚስት እንዳለው እያወቅሽ ልጅ እንደወለደ እያወቅሽ አብረሽ ተኝተሻ ይሄ ለምን አደረክሽ አንቺ ላይ ቢሆን የነገር ደስ ይልሻል ለምሳሌ እሱ አንቺን አግብቶሽ ከአንቺ ጋር እየኖረ ከአንቺ ልጅ ወልዶ አንቺ ነብይ አስተኝቶሽ ቤት ቁጭ ላይ ብሎሽ ሌላ ሴት ጋር ሄዶ ቢተኛ ደስ ይልሻል እሱ ደስ ይለኝ ያን ነው አንቺ ያ ጠፋቴ ነው አቃለሁ ያንንም የገፋው ነበር ብዙ ጊዜ ማለት ነው አይሁንም ምለው ነበረ ማለት አጋጣሚው ተገኝቶ እሱን ቢጠየቅ ሊነግራችሁ ይችላል አይሁንም ምለው ነበር ብዙ ጊዜ ማለት ነው ከዛ አረግን ው ይሄኛው ልጅ ተፈጠረ ማለት ነው ለሱ ሁለተኛ ለእኔ መጀመሪያ ከዛ በጊዜ አላወቅኩም ውራት ምናም ካለፉ በኋላ ነው ነው የሚያወቅኩት ዛ ይመጣል በቃ ኔ ነገርኩት እንዲቆርጥለት ለምን የጥፋተኝነትም ስሜት ይሰማኝ ጀመረ ለምን ያው ይከብዳል አንተ ባልከው መንገድ ማለት ነው ሴትም እንደመሆኑ ይመጠን ይታወቀኛል እኔስ የሚለው ነገሮች ማለት ነው እና በጣም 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 ይከብደኝ ጀመረ የጥፋተኝነት ስሜት በጣም ይሰማኝ ጀመረ በቃ እንዲቆርጥለት ቢያንስ እኔ ሌላ ሰው ነኝ ስለው ይቆርጣል በሚል እንዳጋጣሚ ሆን ያው የመውጣት እድሉን አላገኝም እንደነገርኩ? ከቤት ትምህርት ቤት ከትምህርት ቤት ቤት ነው ቤተክርስቲያን እንኳን አልሄድም ከዛ ሌላ ሰው ከሌላ ሰው ጋር ግንኙነት ጀምር ቃ እሱን ለመርሳት በሚል ነው እውነትም ጀምር ያለው እሱን ለመርሳት በሚል በእርግጥ በእምነትም አነገናኝም እሱም መጀመሪያ አካባቢ ጥያቄዎች ነበሩት እንዲ የማሽኮር ምናምን ነገሮች ነበሩት ግን ያው ልብ ያመን ዘኖ ወደዚህኛው ስለሆነ ወደዚህኛው ሄድኩኝ ኔ እዛ አሁንም ግን በየኝ ቁጥር ምናምን ቁጥር እንትን ማለቷ አልጀመርም እኔ ይገፋውትም ቢሆን ማለት ነው ለቃርሱ ምርሳ ስለምፈልግ እሱንም ማስቆም ስለምፈልግ በዚህ ሁኔታ ከቀጠልኩኝ እማየውን ነገር ነው የሚደረሰው በሆነ ሰዓት ሰዎች አየዋል። የኔም የሱንም ይወት ነው የሚበጣበጣው የዋንም አልቀረ በርግጥ እዚ የዛኔ እሱን ለምርሳት ብዬ ሳላምንበት ሳላስብበት ሳላ አስብበት ሳለዘጋጅ ከሆነ ልጅ ጋር ግንኙና ጀመርኩኝ ከሌላ ልጅ ጋር ማለት ነው የእሱ ፍላጎት ነበረ ከእሱ ጋም በዚሁ አመተ ምረት ነው የምንተዋወቀው እሱም በወኩበት አመተ ምረት እዚ አካባቢ ነው ተዋወቅን ከእሱ ጋር ሚያዚያ ላይ ነው ለምን ታሳስ መጨረሻ ላይ ከዚህ የልጅ አባት ነው ብዬ ከምል ጋር ከመጀመሪያው ጋር ተገናኘን በቃ ከዛ በኋላ እኔ መገናኘት አልፈልግም ከአንተ ጋም ግንኙነት እንዲኖረኝ አልፈልግም ብዬ ከዚህ ሰው ጋር ግንኙነት ጀምር ያለው ብዬ ነገርኩት ከዚህ ልጅ ጋር ደግሞ ምን ላይ ጀመርን ጠረ ላይ ጀመርን እቃሱን ረፍ አልኩት መምጣት ማቆመ እንዲህ ከሰው ጋር ግንኙነት ጀምር ያለው ብዬ ስነግረው መምጣት ማቆመ እኔም ትንሽ ተንፈሳልኩኝ ለምን ጭንቀት ውስጥ ነበርኩኝ የጥፋተኝነት ስሜት ይሰማኛል ደስተኛ አይደለውም ብቻ ትንሽ ው ስለነበረች ትምህርቴ ላይ ትምህርቴ ላይ ብቻ ትንሽ ደራ ነኝ እስከ ሰባት ነው የተማርኩት ትምህርቴ ላይ ብቻ ሌላ ነገር በቃ ስራ ያስጠለኛል መሳቅ መጫወት የሚባል ነገር ፍጹም የለም ሰው ምን ሆኖሻል አሳዳጊ ምን ሆኖሻል ብላ ሁላ እስክትጨነቅ ድረስ ምን አርጌሻለሁ ብላ እንኳን እስክትጨነቅ ድረስ ማለት ነው ደስታ የሚባል ከን ይርቋል ጥፋት ብዙ ነገሮች ተሸክም ያለው ይጨንቀኛል ምን ይለኛል እና ሲደብረኝ ብቻይን ነው ምንም ሳልባል አለክሳለሁ የጭንቀቴ ብዛት ማለት ነው እዛ እሷውላ እስክትጨነቅ ድረስ ምን አርጌሽ ምን ሆነሽ ብላ ተጠይቀኛለሽ ምንም ነው ምላት መልሱ እንኳን አልስጣት እዛ እያለ ምናምን ነገር ቻ እንደዚህ ብይስ ስነግረ በአጋጣሚ መልካምነቱንም መዘንጋት አልፈልግም ራስሽን ጠብቂ ብሎኛል ራስሽን ጠብቂ ያለው እኔ ያው ያለሽበትን የስሜት ደረጃ ስለምረዳ ነው ምክንያቱም ምን ሊፈጠርብሽ እንደሚችል ምን ልታስቢ እንደምትች ይሄ ነገር ምን እንደፈጠረብሽ እረዳሻለሁ ዛትስዋይ ለአንቺ በጣም እንደዚህ ቢግ ዲል የሆነብሽ ነገር ማለት ራስሽን ጠብቂ ማለቱ የሆነ ነገር ማለቱ አንቺ በቃ እሱ በጣም በቃ ፍጹም ሀሳቢሽ እንደሆነ ነው የሚታይሽ አይደል ሌላ ምንም የተለየ ይሄንን ምክር ምናልባት አሳዳጊሽ አንድ ሚሊዮን ጊዜ መክራሽ ሊሆን ይችላል ራሽን ጠብቂ ብላ አንዱን ማልሰማሻት ይሆናል የሆነ ጎረቤት ወይ የሆነ ሰው በቃ በጣም ብዙ ጊዜ አንቺ ልጅ ነሽ ጠብቂ ጠንክሪ በስራ ብሎሽ ሊሆን ይችላል ያለ አንቺ ጉዳይ አይደለም እሱ ግን ያቺን ቃል ሲልሽ እንደ ትልቅ ነገር ምክንያቱም ያለሽ የፍቅር ስሜት ሊሆን ይችላል ያው ነገሮችን ደግሞ የተረዳሽበትን መንገድ ሊሆን ይችላል እና ከዛ አንፃር ስለማየው ብዬ ነው እና ትክክል ነች አንቺ ጥፋት የለብሽ በአንቺ በኩል ያደረግሻቸው ነገሮች እኮ ትክክል ናቸው ምክንያቱም በዛ ሰዓት የሆነኛል ይጠቅመኛል ብለሽ ያሰብሽውን ሀሳብ አይምሮሽ ያዘዘሽን ነገር ነው ያደረግሽ ሶ ጥፋት አይደለም እንድትጸጸች ምናምን አደለም ኦሬዲ ያለፉትን ነገሮች አንዳንዴ የማንመልሳቸው ነገሮች ሊኖሩ ይችላሉ ፖይንቱ ምንድነው ነገን ግን ጥሩ ማድረግ ያ ነው ትልቁ ሀሳብ እና እና ቀጠልን እሱን መምጣት አቆመ ከዛ ልጅ ጋር ጀመርም በቃ ቢያንስ መጠጥ እንኳን የጀመርኩ ከዛ ልጅ ጋ ወኜ ነው ምንም ማለት የእሱ አለም ደስ አለኝ እሱ ያሳየኝ አለም ማለት ነው ደስ ምናምን ነገር ግን በቃ መጠጥ አጀመርኩኝ ምናምን ነገር ከሱ ጋር መተኛ አጀመርኩኝ እዛ ይበልጥ እሱን ምረሳበት ነገሮች እየሰፉ መጡ ለምን እየሰራ እንኳን እበሳጭና ስራውንትቼ ገብቻ ያለክሳለሁ ከዚህ ልጅ ጋር ሳልጀምሩ በፊት ማለት ነው እና እሱ መርሻ ያገኙ ምናምን ነገር እና ደናውንኩኝ ዛሬ ደግሞ ምን ንሻል ዝም ብለሽ ትስቅ ያለሽ ላ ጀመርኩኝ ከዛ ደናውንኩኝ ምናምን ነገር ያው አንድ ወር ነው እንትን ላይ ጥር ላይ ጀመርን ሚያዝያ ውር ላይ ማርገዜን

ትምህርት መቅረት እንዲህ ወገቤን ያመኛል ምናምን ማለት ጀመርኩኝ ከዛ እኔም እንኳን እንዳሌትኩም አሳዳጊ ናት የወሰደችኝ ዴና ነው ስደውል እንደዚህ በሏዋ ስትመጣ ስልክ አልነበረኝም በጎረቤት ነው የምታዘኝ እንደዚህ በሏት አለች እንኪያገኛት ያገኛት ምንሆንች ነው እንደዚህ ያሞኛል ለሶስት ቀን በተከታታይ ትምህርት ቤት ቀረብኝ እና በአራተኛው ቀን ወሰደችኝ ጤና ጠቢያ ማለት ነው እዛ ቀጥታ ምርመራ አርጌ ምርመራ ሰጠውኝ የሸንት ምርመራ ያ እንኳን ለምን እንደሚሰጥ አላቅም እዛ ሰጠውኝ ከሆነ ደቂቃ በኋላ አስገቡኝና ብቻ ነው ድግዝና አሉኝ በጣም ደንግጫ አለው ማለት ያ ይሆናል የሚል እምነትም ተስፋም አልነበረኝም ማለት ያው መከላከያ ውስጅ የዛኔ 19 ዓመት ልጅ አንዲት የ ልጅ ምንም ግ ጥንቃቄ የሌለው ጥንቃቄ ጎደለው ነትሽ ምንድ ነበር የምጠብቅ መድኒቱ ወስጄ ነበረ ከመጀመሪያ ሆኑ አለሁ ከዚህ ጋር ከተገናኝም በኋላ መድሀኒት ይዞ መጥቶ ወስጃ አለሁ በምን ያህል ሁለት ሰዓት ማለት ነው እና እሱን ወስጃ አለው በቃ እርግዝና አይፈጠርም የሚል እምነት ነው ኔጋ ያለው ከዛ ወሰድኩኝ ኩኝ ምናምን ነገር እርግዝና አለብሽ ይሆናል የሚል ምምነት ቢያንስ ጓደኞቹ ናማክሬ ለብቻ ያደርገው ነበረ ይሆናል የሚል እምነት ቢኖረኝ ማለት ነው ከዛ እንደዚህ እንደዚህ አለብሽ ምናምን ነገር በቃ ለጊዜው ለእሷ እንኳን እንዳት አልኩኝ ቢያንስ ከእሱ ጋር ተማክሬ መፍት ይፈጥራለሁ ከሁለተኛው ጋር ነው የመጀመሪያው ይሆናል የሚል ምንም ምንትን የለኝም ከእሱ ጋር ነገር ደው ማታ ላይ ሲመጣ ነገርኩት እንዴት እንደዚህ ይሆናል ምናምን ነገር እኔ አላቀልሽም አይሆንም በተወለድኩበት ሰፈር ልታዋረጅኝ ነው ባደግኩበት ምናምን ነገር አለኝ በቃ እሱም ሲጀመር ሌላ ጊዜ በጥሩ ክብካቢ በጥሩ ደስታ ምናምን የምናሳልፈው ምሽት ሰርቢም ብሎኝ ረግጦኝ ሄደ እኔ ጋር አንድ ነገር ልናገር በጣም የአንቺ ብቻ ታሪክ ስላልሆነ በጣም ብዙ በጣም ብዙ ህቶች ይህን እችን ቃል ነግረውኛል ማርገዜን ስነግረው እኔ አላቅልሽም የኔ አደለም እዛው እንትን በይ ይባላሉ ጥቂት የማይባሉ ሴቶች ማለት ነውና እንደው ማለት ወንዶች እንደው ምን እየጠበቃችሁ ነው ማለት እንደው የእውነት እናውራና ግንኙነት ከጎደለው ወሲባዊ ግንኙነት ጥንቃቄ ከጎደለው ጥንቃቄ ከጎደለው ወሲባዊ ግንኙነት ምድ የምጠብቁት ሁለት ነገር ነው እንግዲህ የሚገኘው አንድ በሽታ ነው አንድ ደግሞ ልጅ ነው የሚመጣ ከዛች ሴት ጋር ከዛ ካልጋ ከተነሳችሁ በኋላ ምናልባት እናንተ ህይወታችሁ ቀጥሎ ሊሆን ይችላል ህይወታችሁን እየኖራችሁ ሊሆን ይችላል ያቺ ሴት ግን ከዛ ካልጋ ስትነሳ ምናልባት በሆዷ ፅንስ ይዛል ትነሳ ትችላለች ይሄ የማይሆንበት ምክንያት ምን አለ ከዛ ነገርኩት እሱም እንደዚህ አይነት ምላሽ ሰጠኝ ወጣ ሌላ ጊዜ በቃ ማታ ማታ ነው ከስራ ሲገባ ነው የምንገናኘው ቀረ አርብ ቀን እንደዚህ ነገርኩት ቅዳሜ ቀረ እውድ ቀረ እውድ የዋስ አዳገ በጣም ታቃለች ለምን ሌላ ጊዜ የነበረኝ የስራ ፍላጎት እና አሁን ላይ የነበረኝ ምንድን ነው እና ደብቅያት አሉ አንድም ነገር ደግሞ ሚስጥሩ አክስቴ አለች ያገናኘችን አክስቴ እኔ በቃ ሌላ ጊዜ አስራ ሁለት ሰዓት ነው የምንሳው ከእንቅልፍ ትምህርት ቤትን በመሄድ ሌላ ቦታን በመሄድ አስራ ሁለት ሰዓት መነሻችን ነው እና የዛለ ተውድኑ በእርግዝናይን በሰበው በሶስተኛው ቀን ስድስት ሰዓት ነው የተነሳሁት እሱንም ተቀስቅሽ ማለት ነው አይለኛ ድብርት ውስጥ ገብቼ እርግዝና ሱን ሳምንት እንደሆኑ አልተነገረሽ በ ምርምራ ነው እርግዝና አለብሽ እንጂ አርትራ ሳውንድ ምናምን አልተነሳውም ከዛ አክስቴ የተጠራሽ በስንት መከራ አሳመኑኝ አው እርጉዝ ነኝ አልኳቸው እቃ በጣም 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 ለምን ብናገር አንደኛ ትምህርቴም ነው ከዚህ ቤት ወጣና ትምህርቴን አጣለው የሚል ነው ብደብቀውም ደግሞ ሆድ አይደበቅም ይወጣል አፍቶ ይወጣል ሳይወድ በግዱ ከዛ በስንት መገራ በስንት መገራ ሳምነውኝ ነገርኳቸው እነሱ አክስቴን ቻስ ተመካክረው አምሌ ላይ አያቴ ክፍል ሀገር አለች የአባቴ እናት እሷ ጋ ጄንድ እነሱ በራሳቸው ወስነው ጨርሱ ይህንን ደግሞ የሰሙት ከቆየ በኋላ ነው እኔንም አላማክሩኝ ምምን ይሻላል ለምን እሱንም ባናገሬው መጥፎ ምላሽ ነው የሰጠኝ በተወለድኩበት ሰፈር አዋረሽኝ ባደግኩበት ሰፈር አዋረሽኝሁለተኛው ማለት ምናምን ስል እሱ ነው ብል ደግሞ የባሰ ሌላ ነገር ውስጥ ሊገባ ነው ነገሩ ሊካረር ነው ያንንም ጥላቻ በቃ ማንነቱን እንደዚህ የትምህርት ቤት ስ ሰው ነው ብዬ አለፍኩኝ ለምን ያው እንደ ወጣቶች ነገሮችን ተመካክረን እናልፋለን በሚል ማለት ነው እዛ ሮብ ጥሎኝ ዶ ማክሰኞ መጣ ማክሰኞ ያው ከእሷ ተለያየው እኔ የምታኛበት ክፍል ለብቻ ነው ከእሷ ተለያየው ማልቀስ ነው ስራ ራት በላለሁ ምን ለ ወጣለሁ ማልቀስ ነው ስራይ ጠዋት ፊት ያብጦ ነው የሚገኝ ምን ነው ምንም ነው የምለው ከዛ ማክሰኞ መጣ ምንድን ነው እሺ ጥይ ቅርታ ምናምን ነገር ችግር የለውም እሺ ምናም ተባብለን እናሽ ምንድን ነው ምት ቤተሰብ የለሽም ያው እናት ብትኖር እናት ትሄዳለክ ሳትወድ በግድ ልጇነ እና ጥላጥል እዚህ ጋር ብቀመጥ ከእንደዚህ ጉዴ የምትሸከመኝ ሰው አይደላችም ሌሎች ቤተሰቦችም ደግሞ አቅም ማቃት አክስቴ እንኳን አቅም የላት ሌሎቹን አላቅም በውል አሉ ግን ይህን ያል የአክስትነት ያጉትነት ባህሪያቸውን አላቅም በስም ነው ማቃቸው እዛ በቃ ገጠር ነው የሚሄደው ገጠርም የገጠሩንም ኑሮ አላቅም በሰባት ዓመት ነው የወጣሁት እዛ ምን እናርግሽ አለኝ በቃ እሺ ትምህርትሽም እንዳታቋረጭም እንዳትዬ እናስወርደዋለኝ ከዛ እሺ ተባብለን እኔ ጋ ምንም የገቢ ምንጭ የለም ደሞዜ ትመጣለች የሚያስፈልጉኝ ነገር ይገዛበታል መቶ ሀምሳ ብር ነበረች ደሞዜ እሷናት ኔጋ ምንም የገቢ መንጭ የለም እሱ ያው ከዛ በፊት በጣም ብር ካልሰጠዎች ብሎ ያስቸግረኝ ነበረ በጣም ማለት ነው እዛ የንስለው አስር ብር ይነፍገኝ ጀመረ ዛ አስር ብር የለኝም ሰላሳ ብር ምናምን በፊት ሁለመቶ ምናምን ካልሰጠዎች ብሎ የሚያስቸግረኝ ሰውዬ ለአስር ብር መንፈግ ጀመረ ከዛ በአስራ አምስት ቀን ምናምን ያቺ ብር አጠራቅሚ እያለ አምሳ ብርም ሰላሳ ብርም ሀያ ብርም ይሰጠኛል በቀን ያቺ ብር አምስት መቶ አምሳ ብር ደረሰች አጠራቅሚ ብሎ የሰጠ ይለክምና ማለት ነው እዛ ጠይቂ እንደሚሆን ምናምን ክሊኒኮች ምናም ጠይቂ እኔ ብር ሰጥሻለ እና ታስወርጃ እሺ አልኩት ትምህርቴን ማጣት ስለማልፈልግ በጊዜው ማለት ነው እሺ አልኩት ያቺ ብር መጠራቀም ጀመረች እና እንዳጋጣሚ አጋጣሚ የሆነ ሚያዚያ ምናምን ላይ የሆነ ክብረ ባህል አለ መንግስት እና እቤት ቀረውኝ እቤት ቀርቼ በንጋታው ለመሄድ ነበረ እና ብሩ ጠፋ የአምስት ብር ማለት ነው ብሩ ጠፋ የት እንደጣልኩት ምን ውስጥ እንደጣልኩት ማቀው ታሪክ የለም ትምህርት ቤት ይዞ የሚሄደው ቡርሳ ላይ ነበር ማረገው ብሩ ጠፋ ጨነቀኝ እንደምንም ብዬ እንደምንም ብዬ ነገርኩት አላቅልሽም አለኝ እኔ እንዴትና እንዴት ብዬ ያመጣውትን ብር አንቺ የትም የሚጣልሽ ምናም ነገር አለኝ አላቅም ምን ውስጥ አላቅም ጉዳይ ብሎ ያው እንደለመደው ጥሎኝ ሄዳ እዛ በቃ ይህንን ካላረኩ ይወት የምስቅልቁሉ እንደሚወጣ ስለማቀው ቻ አስር ብር ብቻ ስጠኝ አልኩት አስር ብር ውር ብሮ ልኝ ወጣ ሮብ ነው ማግስቱ የሚሆነው ሮብ ለት ተነሳውኝ ያሳዳጊ ልጅ አለች እሷን ትምህርት ቤት ምናምን ሸኘውኝ እሷም ለስራ የሚሆን ለምሳ ምናም ቆጣ እሷን ሸኘዋት ቤት አስተካከልኩኝ ምናምን ነገር ቀጥታ ሱቅ ነው የድኩት ሱቅ ጄ በረኪና ገዘውኝ ማለት በ የመጨረሻ ውሳኔ ውስኛሉ እዚህ አክስቶችም ካለፈ በኋላ ነው አክስቴም ገጠር የእጄ እንደመወልድ ተመካክረው ነው እነሱ በውስጣቸው የጨረሱት እንጂ እኔን አላማከሩኝም ነበረ ዝም ነው ያሉኝ በቃ ይህ አሳዳጌም ዝም ነው ትዛዝ ታዘኛለች ከዛ ውጭ እንዴነሽ ምንድነሽ እንዴት ያደረግሻል የሚሉ ነገሮች የሉም ጎረቤትም ሰማ አንቺ ምንሆነሽ ነው ምንሆነሽ ነው የሚል እንጂ እንዴት ያደረግሻል ምን ይልሻል የሚለኝ ሰው የለም ይሄም ሲደማመረብኝ በጣም ጨነቀኝ እቃ ሁሉ ከመሆን ለምን ወይ ጽን ሲወረድ ወይኔ ንግደለኝ ብዬ በራኪና ገዝቼ መጣው እዛ ሰው የለም ቤት ውስጥ እኔ የምንተኛበት ክፍል ውስጥ ገብቼ እችን በረኪና ጠጣሁኝ ያው የፈጣሪ ታምር ነው ልጄም የፈጣሪ ስጦታ ነው ብዬ ነው ማምነው ጠጣውት ሁለት ይወጣ ያበረኪና ማለት ነው የቀረችዋንም ጨልጭ ስጠጣ ወጣ ተመልሶ ማለት ነው በቃ የነገር ነገር አይሆንም ማለት ነው በዛም ተበሳጭቼ ማልቀስ ጀመርኩኝ ለምን ነገም ሲነጋ መከራ ስቃይ ጭንቀት እየጨመረ ነው የሚመጣው እዚ ጋ እንዴት ነው ብሎ እንኳን ሰው ሳያዋራ ሲቀር ይጨንቃል ያለውንም ቢያንስ ትልቅ ውርደት ነው አደለን የሰራውት ውርደትም ቅሌትም ቢሆን ለጭንቅላት ለህሊና ተብሎ እንደዚህ እንደዚህ ነው ምናምን እንደዚህ አርጊ እንደዚህ ያደርጋል የሚለኝ ሰው አልነበረም በእርግጥ ማለት ነው የውነቴን ነው ምለ በጣም በጣም ይደብረኛል ጓደኛ እንኳን ብዬ ስንት ወረ የምፈተፈትላት እንኳን ፊት መንሳት ጀመረች ጎረቤትም የሚልኩኝ የነበሩ ምን የሌሉ ነበሩም ዝም ማለት ጀመሩ እዛ መጨረሻ ላይ ዛሬ ምንሆነች ነው ትምህርት ቤት አትጅም ያለች ጓደኛ አልኩ አዋሌ ደም እንደዚህ ምኳ አርጌ ያልሳካለልኝ ሰላት እዚጋ የቤል ስታትሮ በረኪና ወተት ገዝታ ላይ መጣች ወተት ገዛስጭና ጠጣው ለአሳዳጊ ተደወለ አሳዳጌ መጣች ያው የስራ መውጫዋ ሲደርስ መጣች ቀጥታ እሷም ይዛይ ላክስቴ ነው የሰጠች ነቃኒ ልጅ አሳዳጊ ተበርግጥ ተወርግጥ ልጅ የማሳደግ ፈልጋሉ ምናም ብላ ላክስቴ ሰጠች ይመልሳ ማለት ነው ያው አክስቴን በዚህ ሁኔታ በመሆኑ ፈቃደኛ አደለችም ደስተኛ አደለችም ያው አንዳንድ ክብር የሚባል ነገር አለ ጉራጌ ማህበረሰቦች በጣም ያጠብቃሉ እንትኑ ባል በጣም በቃ በፊት የነበረችው አክስት አይደለችም። በጣም ተቀየረችብኝ እና በዚህ አጋጣሚ ከቶቼ ጋር ተበታትነን ነው ያደግ ነው በጣም ማለት ነው እናትና አባታችን ከሞቱ በኋላ ይበልጥ ደግሞ ፋዘራችን ከሞተ በኋላ ተበታተን እና ታላቀቴን አላቀም ነበረ የት እንደምትኖር ምን እንደምትል አያቴን ብቻ ኢንፎርም አድረገዋለሁ በስልክ እሱ የት እንዳለ ምናምን የወላችንም ስልክ ተቀባብሎ ይጠያይቃናል እዛ እሱ ጋር ደወልኩለት ውሰደኝ አልኩት በዛው ጠይቃት አለው እቴ ውሰደኝ አልኩት ወሰደኝ የርግዝና የዛን ያስታውቅም ነበረ እሱም አላወቅም ዛቴ ወልዳ አጋጣሚ አራስ ነበረች እንደዚህ እንደዚህ ነው እና በቃ እሷን አይቺ ወደ ገጠር ለመሄድ ነውን ያሰብኩት ትምህርቴንም ትችዋለሁ የሚከተውኩኝ ምን አረጋለሁ እዚህ በሚለው ማለት ነው አክስቴ ጋም እንዳልቀመጥ በጊዜው ደስተኛ አደለችም የዱሮ ማቃት አክስቴ አደለችም ው ነገሮች ሲደራረቡብኝ ጭንቃት ውስጥ ሰገባው ወደ ገጠሩ ለመሄድ ወሰንኩኝ እችን እቴና ይች ማለት ነው ከዛ እህቴና ነገርኳት ያለውን ነገር እንደዚህ እንደዚህ ወኛለውና ወደ ክፍል ሀገር ለሄድ ነው ዲሽ ብዬ ነው ምናም ስላት ከባለቤቷ ጋር ተማከረች ክፍል ሀገር አለች ክፍል ሀገር እዚ ያለውን ነገር ከልጁ ጋም ቢሆን እንጨርሳለን ምናምን ነገር አለ እሺ ቀልብሲ ልጅ የመጣውኝ እሷ ቴጋ ወደ ሀያት አካባቢ ነው እዛ መኖር ጀመርኩኝ ዛኖሬ የእርግዝና ክትትልንም ጀመርኩኝ አስትራሳውንድ ምናምን አስነሳችኝ እዛ ጀመርኩኝ ምናምን ነገር ልጁ እመጣለሁ ያለው ማለት ጀመረ እዚ ከራኩኝ ከአካባቢው ከራኩኝ በኋላ በሰላም ማውራድ ጀመረ እና ረዳለው ማለት ጀመረ እሺ ምናምን ነገር ሲባል በእምነት አንገናኝም ብያለሁ የሆነ ሳት ሲደውል ቆይጾም ላይ ኔ ማለት ጀመረ እዛ ስልኩን አጠፋ እኔ በዛ አይነት ሁኔታ እንደዚህ ወዲ እንቆልዬ ደግሞ እዛ መውጣት መውረዱ ብ ይወለድና የሆነ መፍትያ አናጣ ልጁ ብቻ በሰላም ይወለድ ተባለና ቁጭ አልኩኝ ግዝናዬ በጣም ያስፈራ ነበረ በጊዜው እና እሷ ይላትም። የላትም እሱ ርዳታ ከታከለበት እዚሁ ጋ ሆነች ትታረሻለሽ የሚል ነበረ አሳቧ እዛ እሱም ምላሹ ጥሩ አልነበረም የመጨረሻ ደረጃ ስንስ ቤተሰቦቹ እንታቅያለሽ እናቱ እንታቅያለሽ አሁ እናቱ ጋር ደወልኩኝ እንዲሁ ከጓደኛ የስልኳን ተቀብዬ እናቱ ጋር ደቡ እየጠየቅኳት እንደዚህ እንደዚህ ተፈጥሮ ነበረ እሱ ስልክ አላነሳ አለኝ ትረዳኛለች ብዬ ማለት ነው እዛ እናቱ ጋር ስደውል ልጄ እንደዚህ አይነት ነገር አያረግም ይህኔ ልጅ ከአንቺ ጋር ፍጹም እንደዚህ አይነት ነገር አያረግም አለች እሽ ናም አደላው በፍጹም ውጭ እንኳን አድሮ አያቅም ውጭ እንኳን አድሮ አያቅም አዎ ውጭ ያደርበትን ቀን በትክክል ታቅ ያለች አልኳት በፍጹም ውጭ አድሮ አያቅም አለችኝ እሷም ይህን ምትሰጠችኝ እነሱን ከማሳደድ እኔ ያለብኝን ጣጣ ልጨርስ ብዬ ዘማ ብዬ ቁጭ አልኩኝ ማለት ነው ዘማ አልኩኝ ሰባት ወሬ ምናምን ገባውኝ እዛ እዚህም ሲስተርም ያልኩም አቅም የላት እሷም የባሏን እጅ ጠብቃ ነው የምትኖረው ማለት ልጅ አሳዳጊ ስለሆነች እሷ አሰራ የቤት ክራ ያለ ምናለ እና እኔም ተጨምሬ እኔም ሞልጄ ኑሮ ሊከብድ ነው ተመካክረን ወደ ክፍል ሀገር መሄድ አለብ ው ትንሽ ይሻላል ከዚህ ኑሮ ብለን ወደ ክፍል ሀገር የሰባት ወሮ ጉዜ እያለውኝ ወደ ክፍል ሀገር ሄድኩኝ ክፍል ሀገር ሄጄ ወግ ያጠብቃሉ በጣም ማለት ነው በጣም ወንድሜና አያት ነበሩ እና እነሱም ደስተኛ አደሉም ፍጹም ማለት ነው ደስተኛ አደሉም እዛም ሄጂ ሁለት ወር ምናምን እንደተቀመጥኩኝ አያቴ ምን ጀመረች በጣም በቃ ለወልድ ትን ነው የቀራኝ እና በጣም በቃ በጣም በጣም ብዙ የቤተሰብም ታሪክ ስላለ ደስተኛ አልነበረችም። እና አንድ አጋጣሚ እኔም ታላቀት የሚያደገችው ሌላ ቦታ ነው አጎታችን ጋር ነው እኔ ትንሽ ከእናትና ከአባቴ ቃቆይቻለሁ መስቀልም ነበረ የመስቀል በዓል ነበረ ይዛኔ የምትገባው አጎቷ ጋ ነው እህቴ ታላቅ እህቴ ማለት ነው ከዛ እሷ ገባች እኔን ለማየት መጣች እዛ አባቴ ቤት የቤተሰብ ታሪክ አለ ብያለው አያታችን ደስተኛ አደለችም እና ይዛኔ ሳንቲ ምንም አልነበረኝም ነገሮችን ክብር ማረግበት እህቴ ናት ትንንሽም ነገር ምድወግመኝ ከዛ ያው እኔ እንትን ሳለል የሚል ነገር መጣባት አያቴ ከዛ በኋላ በቃ ደስተኛ አልሆነችም መነጫነት ጀመረች መሳደብ ጀመረች ምናምን ነገር ብቻ እኔ የሚያደረጉ ነገሮችን ማድረግ ጀመረች ያንንም መቋቋም አቃቴ በቃ ያው እንደ ፈጣሪው ነው ለመልካም ነው መጥፎ ነገር ሲከሰት ነገን መልካም ያደርገዋል እና ልወልድ ሁለት ቀን ሲቀረኝ በጣም በቃ የሆነ እንድወጣላት አይነት ነገሮችን ማመላከት ጀመረች እዛ በቃ እዚህ ሙኝ ከምቸገር ቢያንስ የአዲስ አበባ ይሻላል ብዬ እህቴኝ ይዘሽኝ እጂ ልላት እሷ ጋ ዱላ ይዤ ነው የድኩት በጣም ደክም ያለው ደርሽ ያለው ተነጎዲያ ልወልድ ነው ዱላ ይዤ ነው የድኩት እና የክፍል ሀገር መንገድ ትንሽ ያስቸግራል የድኩኝ እህቴ ጋ እንደዚህ እንደዚህ ነው እና አዲስ አበባ ይዘሽኝ እጂ ከዚህ በላይ መቋቋም አልችልም ዛው ጎዳና ላይ በወልደው ይሻላኛል እዚ ከምወልደው ብያት እሺ በቃ ምናም ተባብለን ቀርቁርጠን ቁርጠን ልብሲን ይዛ መጣችልኝ ከዛ እዛው አጎቴ ቤት እንዳጋጣሚ ሆኖ እዛው መጤ መጣ ልንሄድ በተዘጋጀውበት ቀን ማለት ነው ለበጎ ነው እዛው መጤ መጣ እዛው ወለድኩት ወደ ከተማ ይጄ እዛው ወለድኩት እዛው ታረስኩኝ ማለት ነው ለሰባት ወር ምናምን እዛው ያጎት በደንብ ነው ከእናት በላይ አርጋ ያረሰች በዚህ አጋጣሚ ላመሰገና ትወዳለሁ እድሜና ጤና ይስጥልኝ አመሰግንሻለሁ ሷ አረሳ ሰባት ወር ምናምን ያው አለምንም ነገር መቀመጥ ይከብዳል ወጣት ሆነ ፍላጎቱ ብዙ ነው ፍላጎቱ እንኳን ቀርቶ ለልጅ ማድረግ ያለብ ነገሮች ብዙ ናቸው ሳሙና መግዛት አለ ትንሿ እንኳን ማለት ነው ሳሙና መግዛት አለ እና በዛው ሰው ቤት አነቃቅሬ መጣው በዛው በክፍል ሀገር ሰዎች ማለት ነው አነጋገርኩኝ ለሶስት ወር ነው ምናምን ሰው ቢሰራውኝ ና የስራ ጫና ነበረው የስራ ጫና በጣም ነበረው ከልጅ ጋ ሆንም ልጅ የሰባት ወር ነው ያው አነስተኛ ነበረ የስራ ጫና አለ ኔና የልጅ ል እንኳ ልብስ ማ ለሌት ስድስት ሰዓት ነው እነሱን ስራ ጨርሼ ምን ማለት ነው አጠባለው በዛ ላይ ብዙ ነገሮች አሉ ከአቅም በላይ ሲሆን እወጣሉ ብዬ ወደ ቴቃ መጣ እዛውም እየሰራው ምናምን በቃ የለቴን እንኳን ባገኝ የሚል ፍላጎት ስላለኝ እዙ አካባቢ ፋፍሪካ ውስጥ ገባውኝ የለቴ አካባቢ ወደ አርባ ዘጠኝ አያት ማለት ነው እዛው ፋፍሪካ ውስጥ ገባውኝ ፋፍሪካ የቀን ስራ እየሰራ ምናምን ው ልጄ እንዴክር አስገብቼ ማለት ነው ለእሱ አንድ ሺ ብር ከፍላለሁ ደሞዜ ሺ ሁለት ናት አራት መቶ ብር ደግሞ ለውጭ ያደርጋሉ እያልኩም እዛም ው አዲስ አመት ላይ የግል ነበር ዴከሩ የግል ነበረ የግል ላይ ብዙ ቀን ይዘጋል የምሰራበት ደግሞ የመንግስት ነው ከአንድ ቀን በላይ ፍቃድ አይሰጡንም። ነው ለበአል አንድ ቀን የሚሰው በነጋታው ትገባለክ ከዛ በሚል ልጄን ግዴታ ይዤ መቀመጥ አለብኝ ዴከርም አስገባው ሌላ ስራ ላጣ ነው እዛ ደግሞ እንትን ካልኩኝ ዛ ያው ያልኩኝ እዛው አካባቢ ኮንዶሚኒ አለ እዛ እየቶ ስራ ምናምን ነገር የለም ወደ አቶ ቢስታር አመጣውኝ ማለት ነው እሱ የልጅ አባት ያልሹ እንግዲህ ወደዛ ስርቅ ከዛ ሰፈር ስርቅ ማውራት ጀምረን ነበረ ህት አማካኝነት አልሺ ከዛ በኋላ ስቶልጂ ምናምን ወለድኩ ብዬ ነገርኩት ወለድኩ ምናምን እና ኔ መላርግ ብሎ እህቴ ናት እንደም ያናገራችሁ ሄለው የውዴት ነኝ እንደዚህ እንደዚህ ምንም ስትለው እና ብሎ ስልክ ከዛ ጊዜ በኋላ በቃ ኔ መደወል ከዛ ያው እዛ ያለው ነገሮች ከልጅ ጋር ስለማይመቸኝ ይዚህም ለመስራት ኬሚካል ነው ቦታው አይመችም ለማስጠበቅም ግዴታ ስራና የልጁ ሁኔታ መመቻቸት አለበት እያስጠበቅኩኝ ምናምን ሰራ ነበረ አልተመቻችም ነገሮች ትንሽ ደውስ አሰቡና ለቅቅ የወጣሁኝ እዛ አካባቢ ማለት ነው ወደ አቶ ቢስተራ መጣሁኝ አቶ ቢስተራም ልጅን ያሳደግኩበት ልጅ ሀ ብሎ ድገትን የጀመርበት እዛ ነው አቶ ቢስተራ አካባቢ ማሚ ነው ምላት ማሚ ትባላለች የምታስተዳደረኝ ማለት ነው እሷ ጋር ነው የሁሉ አመት የቆየት እዛው ጋር ሻይቡና ትሰራለች ሻይቡና ትሰራለች እዛው እየሰራውላት ልጅም ማደገ ወደ ትምህርትም ደረሰ ወደ ትምህርት ቤትም ሲገባ እዛወኘ ነው የማስተምረው እዚ ሁሉ መሀል ከእሱ ጋር ግን አትገናኝ ላናገረው ሞከርኩኝ እና ለአንዴ ናስቲ ስለ ልጃችንን እነጋገር ምናም ብዬ እሺ ችግር የለውም መጠየት ነው ያለሽው እዚህ ቦታ 2 ለ ላይ ማለት ነው እዚህ ቦታ በቃ በቃሽ ዛሬ ይመጣለሁ ችግር የለው ምናምን አለና ቀጠሮ ሰጠኝ እሺ ብዬ ጠበኩት ምን አልኩት ያው ልጄ ያየዋል አባቱን ያገኛል የሚል ደስታ ነበረኝ አስተካክዬ ምናምን ስን ሰዓት ሁለት ሰዓት ስን አንድ ተኩል ምናምን እያለ ጭራ ስልኩን አጠፋ ማታ ላይ ማለት ሁለት ሰዓት ብሎ እስከ ሁለት ሰዓት እየደወልኩለት ቦታው እንደዚህ ነው እንደዚህ ነው ብዬ ብዙም ርቀት የለውም የቀበሌ ነው የአስራ ሰባት የዜሮ አምስት ይባላል ቀና ብዬ ቀጠርኩት እስከ ሁለት ሰዓት እንደምንም ብዬ ምናምን ነገር ጠበቁ ስደውልለት ስልኩን አይነሳም። ስደውለ ምናም ብሎ ስልኩን ይዘጋብኛል አመነጫጭቆ ማለት ነው በጣም ተናደድኩኝ በጣም ማለት ነው ዛው ቤተሰቡን ቤት አቃለው ብያለሁ ቀጥ ብዬ ሄድኩኝ በቃ እስከዛ ሰዓት ድረስ ታግሽው ነበረ በዛ መሀል እንኳን ይጄ እናቱንም አላናገርኩ የሚደርስብኝም ነገር ፍራቻም አንደኛም እምነትም የለኝም የምዛጋ ብዬ ጠጥ ብዬ ነበር የተቀምጡ ከዛኔ ልጅ አንድ አመት ከምናምን ነበረ እዛ ሄድኩኝ የለም አለች በጣም ስሜት አይሆኜ በእርገጥ ይህንን ሲሰሙ እሷም እንደዚህ ናት ሊባል ይችላል መደበቅ አልፈልግም ጠጥቼ ነበረ በንዴት ነው በጣም ብዙ ጊዜ ተለማምጭው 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 እስከዛች ሰዓት ጠብቄው አይሁንም ብሎ ስልኩን ዘጋብኝ ሰው ሁሉ እዛ ያሉት ልጆች እንኳን ይህንን ታሪካዩ እነሱም ሊናገሩ ይችላሉ እነሱ በጣም ጓጉተው ከኔ በላይ እንደዚህ ቦታ ነው እና ነው በፍቅር አናግረውት ማለት ነው ዛስ ከዚህ ነገር ተደርጎ እንዴት እንደዚህ ይላል አይ እንኳን ቢያየው አይ ምን አይበል አዎ ይሄ ነው ልጅሽ እንኳን ለምን አይለኝም በጣም ስሜታዊ እንኩኝ ሄድኩኝ እናትየውም አስመርምረሻ ምጭ አለች አስመርምረሻ ከዛ ውጭ አላቅም አለችኝ እሺ ልዩ ወጣሁኝ እና ወጣው ወደ ቤት ሄድኩኝ አዎ ልጆት የልጅ አባት ነው እሱን ካልሽ አስመርምረሻ ምጭ አናቅም አለች እሺ ብዬ ወጣውኝ ከዛ ወጣውኝ በቃ ነገሩን ተውኩት ለምን ብስጭት ነው ትርፉ ራሴን መጉዳት ነው ትርፉ እማዩን ነገር ውስጥ መግባት ነው ትርፉ ትበሳጫለን ምንትላለ ሌላ ነገር ውስጥ ነው የምትገባው እዚ ጋር ለልጅ መኖር ነው መራራጥ ነው ያለብኝ እሱም ማሳዳድ ነው ያለብኝ ብዬ እርግፍ የታውኩት ማለት ነው ነገሮች ምናምን ነገር ልጁም እያደገ መጣ መልክ እየገለጠ መጣ ምናምን ነገር እና ራሴ የራሱ ጥያቄ ውስጥ መግባት ጀመርኩኝ ለምን ለምንድን ነው እንደዚህ የሚለኝ እንደዚህ አብት ብቆቢያንስ ያደረገውን ነገር ያውቃል አንድ ቀን እንኳን ለምንድን ነው

አስከረም ላይ ፖስትፒል ውስድ ነበር ብለሽኛል በተደጋጋሚ በጣም ጥንቃቄ ያስፈልጋል በነገራችን ላይ ፖስትፒል ማለት በተደጋጋሚ የሚወሰድ ነገር አይደለም በየቀኑ የሚወሰድ ነገር አይደለም ተጓደኝ ሌላ ነገሮችን ያስከትላል በጣም ብዙ እህቶች ይሄን ነገር ትላላችሁ እኔ ኮ ውስጅ የነበረ ፒል ግን አረገዝኩኝ ትላላችሁ ይሄው እሷን ማሳያ ናት አንደኛ የምንወስደው እንዴት ነው የሚለውን ነገር በጣም መታየት መቻል አለበት ደግሞ በተደጋጋሚም ደግሞ እንደ ምድነው ራስ ምታት ማስታገሻ ነ በየእንትኑ የሚወሰድ አይደለም አይደለም ፖስት ፒል ስለዚህ የጎንዮሽ ጉዳትም ስለሚያስከትል ከጤናም አንፃር የጎንዮሽ ነገሮችን ሊያስከትል ይችላል ግን ይሄን ደግሞ በተለይ ይህም ተወስዶ መረገዝ እንደሚቻል ደግሞ እንግዲህ ብዙ እህቶች ነግራችሁናል ይው እሷም ለዚህ ማሳያ ናት አስባለሁ። መልኩ ሱን ሲሆንብሽ ደወል የልጁ መልክ እየተገለጠ ምናም ማለት እኔም ጋር ጥርጣሬ ለምን እሱ ጋር ጥርጣሬ ተፈጠረ ቢያንስ ያው ያረግ ለእርግዝና አንድ ቀን ይበቃል አደለ ደጋግመን ተገናኝተናል ከሁለተኛው ጋር ያንን ነገር እንኳን እያየ ለምን የኔነት ስሜት አልተሰማውም በእርግጥ ላይ ከመስከረም አስር ወር አርባ ሳምንት አካባቢ ይሆናል ሊሆን ይችላል የማይሆንበት ምክንያት የለም ይሄኛው እንደውም ስምንት ወር ከምናም እና ሊሆንም ላይሆንም ይችላልእሱከዛግን እንደዚህ ነው ምናም ለምን ያውቃል መጀመሪያውን እንደዚህ እንደዚህ ብዬ ማለት አማከርኩት እንደዚህ ቢሆን ስ ከዛ እንደዚህ እንደዚህ አይነት ስሜት ይሰማኛል እሱም ፍጹም የኔ እንዳልሆነ ነው የሚናገረው የኔ አይደለም ብሎ ነው የሚናገረው እምነት የለውም አንተ ጋም ልጁን የሚመስል ነገር አለ በቃ ሙሉ እንትኑ የእሱን ነው የመጀመሪያው ነው የሚመስለው ግንባ ራይ ሽፋሽፍት ምናምን ነገር ወደሱ ነው የሚያደለው በቃ ያን ነገር ሲሆን እኔ ማራሱ ሀሳብ ውስጥ መግባት ጀመርኩኝ በዛ አማከርኩት የመጀመሪያው አንዴ ነው ሁለቴ አየው ካየ በኋላ የሆነ የምደነግጠው ነገር አለ አይደለ እንደዚህ አይነት ስሜት ተሰምቶታል ዛሱን የማየው ምናም ነገር አወራንበት ምናም ው ብዙ ነገር አናግሩ በቃ እንደዚህ ነው እንደዚህ ነው ግን እምነት የለኝም አለኝ እኔ እንዴት ነው የእኔ ነው ብዬ መቀበል የምችለው ከከሌጋ እንደዚህ አይነት ጉኙነት ነበረሽ ከኔ በኋላ ይሱስ ቢሆን የእኔ ያልሆነ ልጅ ይዤ ለምን ቤተሰብ ጋስለምን ስለምን እሱም የመጀ ሁለተኛ ፍጹም በቃ የሱ እንዳልሆነ እርግጠኛ ሆኖ ተቀምጧል ከዛ ነው ብዬ በቃ ተቀመጥኩኝ እንዲህ ሰዎችን ማማከር ጀመርኩኝ እንደዚህ አማክሪን እንደዚህ መሰራት ይችላል ወይ ሴቶችና ማህበራዊ እጂ ምናምን ይሉኛል ሰዎች ወደ እናንተም እነሱ ናቸው እነዚህ ብቴጂ መፍትሄ ታገኛለሽ በጣም አሁንም ቢሆን ውስጥ ይጨነቃል አሁን የማን እንደሆነ ራሱ አንቺ ራሱ እያወቅሻል ነው ስንት አመት ነው ልጅ ስድስት አመት መስከረም ላይ ይዛል ስድስት አመት ውስጥሽ ምን ይልሻል የጠፋተኝነት ስሜት አለ የማን ነው ቢያንስ ሺ አድጎ ይጠይቀኛል አሁ የው እና ብዬ ጣቴን ጦቅሚ ማሳየት ነው አደለ ግን እርግጠኛ አይደለሁ ያንን ላሳየው ይህንን ላሳየው ይህንን ጥያቄስ ቢጠይቀኝ ማንን ነው አባት ብዬ ማሳየው ጠይቆሽ አያቅም እስሆን ያውራል አባ ምናምን ይላል ግን አባቴስ የታለ የኔ አባትስ ምናምን አይለኝ አሁን ደኔ ለማስመር ነው ይመጣሽ ለማወቅ ነው ይመጣሽ እሺ ደኔ ውስ ችግር አይለም ግን የትኛውን ነው ማስመር ምን ምፈልጊ የመጀመሪያውን የቀራጋርሽ ነው ወይስ ሁለተኛው የመጀመሪያው ማለት ሙሉ ጥርጣሬው ወደዛ ስለሚያዘነብል ማለት ነው እሺ የመጀመሪያው ፈቃደኛ ነው ለመመርመር አውረተንበታል አልቀርብም ግን ምርመራው ላይ እሳተፋለሁ ብለዋል ሁለተኛው ሁለተኛው ው በአጋጣሚ ወደዚህ ወስኝ እንደመጣ እንትን ያልኩት ልጄ ለማስመዝገብ ትምህርት ቤት ሄድኩኝ ለማስመዝገብ ሲሄድ የልደት ወረቀት ግዴታ ያስፈልጋል እና አለዚህ መመዝገብ አይችልም ግዴታ ነው ሶስት ዓመት ነው አሁን ኬጂ ስሪ ነው የሚማረው ሶስት አመት ብሎ እንደዚህ ተብያለሁ እንደምንም እየለመንኩም ሰዎችም እየተባበሩኝ አስመዘገብኩኝ የክትባት ወረቀት እጅ ያለ በዛችን አማካኝነት ማለት ነው አሁን ግን ግዴታና ግዴታ ነው ክፍል ሀገር ሄድኩኝ እዛ የወለድኩበት አካባቢ መታወቂያ የሚዛው ስለሆነ ማለት ነው ሄድኩኝ እናትና አባት ካልሆነ የልደት ወረቀት መስጠት አንችልም አልብላሉኝ ወረዳ ሄድኩኝ ፍርድ ቤት ሄድኩኝ ፍርድ ቤት ደግሞ ሲሄድ አባትነቱን አሳውጀሽ ነው እንጂ ዝም ብሎ አንፈቅድምኛ ላይ ይሄን ጉዳይ በጣም ብዙ ሰዎች ያነሱታል እንደዚህ ላይ እኔ እንደ ግለሰብ ነው ምናልባት አስተያየት የማስቀመጥ የምችለው የሚመለከታቸው ሴቶችና ህጻናት ሊሆን ይችላል የኢትዮጵያ ህግ ባለሙያ ሴቶች ማህበር ሊሆን ይችላል የህግ አስፈጻሚ አካላት የህግ አውጭ አካላቶችም ሊሆኑ ይችላሉ በጣም ትኩረት ሊሰጠው የሚገባና በጣም የብዙ ሴቶችን ህይወት ተስፋ ወደ ማስቆረጥ ከሚወስዱት መንገዶች መካከል አንዱ አባቱን አምጪ በግድ አባትና እናት መተው ነው የበርሰር ኬት ኦፍኮርስ የህጎ አካሄድ ሊሆን ይችላል ከየት ያምጡት አባቱ ሁ እንደዚህ ሴቶች ከየት ያመጡታለ አባቱን ለምሳሌ በጣም ብዙ ሴቶች እኳ አሉ ከማን እንደወለዱ ማያውቁ ግን ልጅ የወለዱ ሰዎች እነዚህ ህጻናት ደግሞ መማር አለባቸው ነገ እነዚህ ልጆች አድገው እ ሀገር ሊመሩ ይችላሉ የሆነ ቦታ ሊደርሱ እኮ ይችላሉ መማር አለባቸው የግድ ማለት ነው አንዳንዴ ማምጣት የማይችሉ እኔ በጣም ብዙ ታሪኮችን ልነግራችሁ ይችላለሁ ከየትኛ ወንድ እንኳን እንዳረገዙ ማያውቁ ሴቶች ግን የወለዱ ለትምህርት የደረሱ ልጆች ከየት ያመጡታል አንዳንዴ ይሄን እነዛን በእርግጥ ይሄ የህጉ ክፍተት ብቻ አይደለም እንዳልኩት የባለ ታሪኮቹም ክፍተት ሊሆን ድክመት ሊሆን ይችላል ግን ቢሆንም ውሳኔ ላይ ደግሞ በተለይ እንደዚህ ነገሮች ላይ ደግሞ እንደው ምንድን ነው ሊያመጣጥ ነው የሚችለው ነገር አትሊስት ሊማሩ የሚችሉበት ነገር ምክንያቱም ይሄ ልጅ ከትምህርት ማስቀረቱ የአባቱ ኖረም አልኖረም አመነም አላመነም ይሄ ልጅ አይማር አይባልም ለምሳሌ የነሱ የአባት የማመንም ያለማመንም ጉዳይ የነሱ ጉዳይ ነው ሊሆን የሚችለው ይሄ ልጅ በምን እዳው ነው የማይማረው በምን ነው እንደ ኩዮቹ ትምህርት ቤት ሄዶ የማይቦርቀው ይህንን ነው እየወሰንን የምንሄደው ብዬ ስለማስብ ምናልባት ማሻሻያዎች አላውቅም የታሰቡ ነገሮችም ካሉ ማሻሻያዎች ቢኖሩ ግን የብዙ እህቶች ጥያቄ ስለሆነ ነው ሁሌ እንሰማለን በየወረዳው ብንሄድ እናቶች ተሰልፈው እናያለን ምንድነው ስ የልደ ሰርተፍኬት ላወጣ እና ምን ተባልሽ አባትዬ ይምጣ እኔ ደግሞ አባትዬ ቤት እንዳለ አላውቅም ይላሉ በጣም ብዙ እናቶች የብዙ እናቶች ታሪክ ሆናል አሁን ስለዚህ እዚህ ላይ እንደው ትንሽ ማስተካከያዎች ነገሮች ቢፈለጉ ከዛ ውጭ ደግሞ ምናልባት እንግዲህ ዋናውና ትልቁ ደግሞ ነገር አባቶች እመኑ እመኑ ብቻ ሳይሆን በቃ ማለት ትውልድ እያጠፋን ነው እየሄድን ያለ ነው ማለት ነው አለበለዛ የሚሆነው እንደዛ ነው እና እንደ አላቅም እዚህ ላይ የሆነ ነገር ቢወሰድ በጣም ደስ ይለኛል ማለት ፈልጌ ነው እሺ ያው ለምሳሌ መጀመሪያውን የፍቅር አጋርሽ የፍቅር አጋርሽ ይመርምር እንበልና እሺ እናስመርምር እንበል የእሱ ባይሆን በቃ የሁለተኛው ሆነ ብለሽ ነው የምትደመድም ይሆል በዛ መሀል ከሌሎች ሰዎች ጋር ግንኙነት አልነበረሽ በፍጹ ሁለተኛው መመርመር አይፈልግም። ማለት በእንደዚህ ላወራውን ፈቃደኛ አይደለም ይብን እንኳን በቅርቡ ከሁለቱን ጋር ኮንታክት አረኩኝ ማለት በስልክ እንደዚህ እንደዚህ ላመጣ ነው ያው የሳንቲ ብጥረት አለብኝ ላመጣ ነው እና ትራንስፖርት ምናም ብያቸው የመጀመሪያ የፍቅር አጋሬሽ እረዳኝ ትራንስፖርት ሰተኝ የሁለተኛው የለኝም ምናምን ብሎ ነገር ዘጋ ለምን ስሙ ደግሞ ያለው በሁለተኛው ነው የንቱንም ላይ ማለ የክትባት ወረቀቱም ላይ በሁለተኛው ነው የሚጠራው የክትባት ላይ በጊዜው እንደወለድኩኝ አደል የሚጻፈው ክትባት በወር ምናምን ይሰጣልናእዛ እንደ አጋጣሚ ሆኖ በእምነት ማነው ሲባል እካሌ ብዬ እንተናልኩኝ ከዛ ይሄ ልጅ ነገ ያድጋል በነገራችን ላይ ልብ ማለት ያለብን ምናልባት ተገማች አባት አባቶች እንግዲህ አባት ማለት አልችልም። አባቶች ይህ ልጅ ነገ ያድጋል ሲያድግ ያው ይጠይቃል እያንዳንዱን እንግዲህ ያው የእናቱን ህመም ስቃይ እያየ ነው ሊያድግ የሚችለው የሚደበቅ ስላልሆነ ማለት ነው ምናልባት እሷ የምታሳድግበት መንገዶች ደግሞ ሊኖሩ ይችላሉ ትልቁ ትኩረት መደረግ ያለበት የእሱ እድገት ላይ ነው እሱን የሚጎዱ አይምሮን በጣም የሚያሳምሙ ነገሮች አያስፈልጉት ግን ድርሻ መወጣት ኃላፊነትን መወጣት ደግሞ በጣም ግድ ነው አስባለሁ። ምክንያቱ በተለይ በተለይ ደግሞ ለዚህ ምክንያት የሆነ ሰው ምክንያት የሆነ አካል ኃላፊነቱ መውሰድ አለበት ላፊነቱ መወጣት አለበት ብዬ ስለማስብ ነው እና ደኔውን እንግዲህ ያው እንግዲህ እኛ እናስመረምራለን እንግዲህ ምን እናደርጋለን ጥያቄሽ እንዲመለስ ማለት ነው ግን እኔ ማወቅ የምፈልገው አይምሮሽ ምን ይልሻል አሁን ቁጭ ብለሽ ሁለት ሰዎች ጋር ትደውያለሽ አሁን እዛኛው ጋር ትደውያለሽ የቀድሞ ጋር ከዛ ዝኛውም ጋር ትደውያለሽ ከዛ ረፍት ይሰማሻል በፍጹም በፍጹም አይሰማ ለምን የሚሰጡ ምላሽ ምናምን ነገሮች ምናምን ያሟል ከዛ በኋላ ከዚኛው ጋር ተገናኝተሽ ከቀድሞ በፍጹ ማለት በቃ እንደዚህ እና እንደዚህ ያለውን ነገር ለማዋራት እንደዚህ እንደዚህ ተፈጥሯዋል እና እሱ እንዲ መውለዴ ማርገዜ ምናምን ከሰዎች ሰማ ዛ ስልክ ይዤ በማስታወሻ ያስቀምጫለው እና እንዲ ሁለት ሺ ለምን አመሳይ ሞላው ነው ይቅርታ ነግረክ አመሳይ ሞላው የሆነ መልክ እየገለጠ የሚመጡበት ወራቶች አሉ የዛኔ ምናምን ትደነግጣለ ስታዩ ደግሞ ሚካርልድ ራሱ ነው ይመስል ይባላልብዙ ጊዜ ይባላል ከዛ እንዲ የሆነ ሳዩ ምናምን ነገር ሁለተኛም ፍጹም አይመስልም መልኩ ማለት ነው ፍጹም አይመስልም እና ሳዩ ሳዩ እኔ ምንም ይመስላል በእርግጥ ግን የሆነ እንዲ እሱንም ለሚያውቀው ሰው ደግሞ እሱንም ይመስላል ነው የሚመስለው ልጅ በነገርበእርግጥ አላቅም ግን አንቺን ይመስላል ልጅ የግንባሩ የአይኑ ሽፋሽፍ ቲቺ ከንፈሯ አካባቢ ያለው ቅርጽ ምናምን ወደ እሱ ይሄዳል እና ያንን ሳይ ምናምን ው ካረከው ነገር ትጠረጠራለ እንደዚህ ስፒዮን ብለ ታምን መጠርጠሩ አይከፋም እንደዚህ እነዚህ ብዬ ምናምን እንዴት ሊሆን ይችላል መድኃኒት ውስጥ ተሻለኩ ይዛኔ አዎ በእርግጦ ስጅ ያለው ግን ልጅን ሳይሆን እንደዚህ እንደዚህ ይመስላል ከዛ ከሆነ ከአንድ አመት ምናምን በኋላ ትንሽ ከፍ ብሎ ተገናኘን አየው ሲያየው በጣም ደነገጠ እሷ ራሱ ሲያየው ማለት ነው ደነገጠ ምናምን ነገር በቃ ሰላም አለው ተለያየን ለትምህርት ቤት ማስመዝገቢያ ብሎ የተወሰነ ስታንቲም ትምህርት ጊዜ ነበረ አራት አመት ምናምሉ ላይ እዛ ሰጠኝ ከዛ ተለያየን ማለት ነው የደወለ ሰላም ይለኛል እንዴነሽ እንዴት ነው ምናምን ይለኛል ካየው በኋላ ማለት ነው የመጀመሪያውም የሁለተኛውም ያልኩ ቢያንስ እሱ እንኳን ፈቃደኛው ነው ወደ ምርመራው ቢሄድልኝ የሚለውን አማራጮችን እዤ ነው እዚህም ጋም እሱም ጋር ምደውል ማለት ነው አዎ ከምርመራው በኋላ በነገራችን ላይ ያው የምትሄጅባቸው የህግ መንገዶችም ሊኖሩ ይችላሉ እኔ ግን እዚህ ጋር በጣም ብዬ የማስበው የመጀመሪያው ፍቅር አጋርሽ ወይም አሁን ከሱ ያለሽ ሰው አሁን ትዳር ላይ ነው ያለው አንድ ቤት ስንገነባ አንድ ቤት ማፍረስ የለብንም ይህም በጣም በጥንቃቄ ማስተዋልና ማሰመች አላለብን ብዬ ስለማስልክ እዛ ጋ የአንቺ የልጅ አባትነት እንዲረጋገጥ ምትሄጅበት መንገድ እሱ እዛ ጋር ደግሞ የመሰረተውን ቤተሰብ ማፍረስ የለበት ጥፋት ሰርታችኋል ምንም ወደዚህም ወደዚህም የማያስብል ጥፋት ሰርታችኋል ምክንያቱ ምንድን ነው ቀድሞ ፍቅረኛ መሆናችሁ አይደለም ጥፋታችሁ ቀድሞ ሲብ መፈጸማችሁም ላይሆን ይችላል ጥፋታችሁ እሱ ትዳር እንዳለው እያወቅሽ እሱም ትዳር እንዳለው እያወቀ ልጅ እንዳለው እያወቀ መቶ ከአንቺ ጋር ግንኙነት አድርጓል ለዚህ ሁለታችሁም ላፊነት ትወስዳላችሁ ማንም ሰው አለ ማለፊነት እኔ ትወስዳላችሁ በዛ በጀመራችሁት ግንኙነት ከሆነ ይሄ ልጅ የተጸነሰው ዴኔው መልስ ይሰጠናል መልስ ኢቭን ልጁ እንኳን ቢሆን ነገሮችን እንዴት አድርገን ነው መንገር ያለብን እንዴት አድርገን ነው ያኛው ቤተሰብስ ደግሞ እንዲቀበል ምክንያቱም መቼም እልል ብላ አበባ ይዛ አልጠብቀውም አይደለም ይሄ ነገር ቢፈጠር ስለዚህ ጥንቃቄ ያስፈልጋል በጣም ከባድ ጥንቃቄ ያስፈልጋል ስለዚህ መተን እንነጋገ እናና ብናወራ በጣም ደስ ይለኛል ንገሪው ይምጣ እዚህ ቁጭ ብለን እንደ ባለሙያ እናወራለን ምንድነው መደረግ ያለበት እንዴት ነው መደረግ ያለበት የሚለውን ነገሮች ማውራት ስለምንችል መፍትሄ ማስቀመጥ ስለምንችል ምናልባት ያው እንግዲህ ምርመራውም ላይ ስለምንገናኝ ያኔ ምዛም ነገሮችን እንግዲህ በደንብ ለማስረዳት እና መፍትሄ ለማምጣት እንሞክራለን ማለት ነው በመጨረሻም ተስተላልፊ መልክት ካለሽ እድል ስጥሽ ማስተላለፍ የምፈልገው ነገር ከምንም በላይ ይህን ይወት አይደለም ለእኔም ጥቅም አይደለም ለእኔ ኑሮ እንዲመቻችልኝ አይደለም አሁንም እንደዚህ የመጣውት ማለት ነው ለልጄ ነው ለልጄ መስራዊቱ የፍላጎት እንዳይጓደልበት ቢያንስ ትምህርቱን እንኳን እንዳያጣ ለምን አሁን ያቸው ወረቀት ባትኖሬ ማስመዝገብ አልችልም ነበረ ያቺ የክትባት ወረቀት ባትኖሬ ማለት ነው ዘንድሮ ቤት ውስጥ ንቁጭ የሚለው ስለዚህ ቢያንስ ለአንድ ትውልድ ለአንድ ዜጋ ሰብአዊነቱ እንኳን ተሰምቷቸው ፈቃደኛው ነው በነገራችን ላይ ስሙ በሁለተኛው ነው ብዬ ካልነበረ ቢያንስ እሱ እንኳን ያው ሀገር መቶ ነው የሶስት ማለት ነው እሱ ቅንነት ቢኖረው ምን ቢለው ያች ስም አለች አሁኔ ነኝ ብሎ መፈረም ይችል ነበረ እኔም ከዚህ ደረጃ አልደርስም ነበረ ጊዜ ፈቷል? ልጁም ሲያድግ ራሱ ንተ ሲል ያቺ መቶ ደርሶ ብርስ ይቻላል ና እናፈረምልኝ ጓደኞች የላማክራል በጣም በቃ ነርበሱኝ እያለቀስኩ ባክ ሰብዊነት ስለኔ ስለምንም ተታ ሰብዊነት ተስ በሰብዊነት ናና ፈረምልኝ ና ወረቀት ስለው አላቅልሽ ምን ምን አገባኝ ለማንኛውም ከእናቴ ጋር እና ከጓደኞች ጋር ለመካከላለኝ እንዲህ መውጣት አልፈልግም ነበረ እና ይህንን ያለፈው አልፈዋል በእርግጥ መመለስ አይቻለም ማስተካከልም አይቻልም ግን ነገን ደግሞ ይህ ልጅ እንዳይጎዳ ጭንቅላቱ እንዳይነቃ አንድ ዓመት አንድ ቀን አንድ ሳምንት ቤት ውስጥ ቢቀመጥ ይቃወሳል ብዙ ነገር ባልተሟላበት ኑሮ ላይ ትምህርት ቤት ደግሞ ሲውል ይሻላል ቢያንስ ዘውሎ ከኔ ጋ ግማሽ ሰዓት ነው የሚውለው የቤት ስራውን ነው የሚሰራው ከኔ ጋር ሲመጣ ወይ እግሩን የሚታጠበው የጨዋታውን ነው የሚጫወተው እንጂ ሙሉ ቀን ቤት ውስጥ መዋል ይከብዳል ልጅን በዚህ ስክረምት ውስጥ የሚያቆያቋል ስንቱ ነው መምራንን የሚያመሰግኑት እና እባካችሁ ትብብር ብላችሁ ተባበሩኝ እሺ እንግዲህ በነገራችን ላይ በዚህ አጋጣሚ እንደው ቅድም የነሱ ቤተሰብ እያል እየጠቀሽ ነበር እና እንግዲህ በጣም ብዙ እናቶች ቤት ይቁጠረው ልጆቻቸውን በተለይ ወንድ ልጆቻቸው እንደው ከሄትን ወልደ ምጣልኝ ብለው የሚለምኑ እንዳሉ ሁሉ በተቃራኒ ደግሞ አረብ ፍጹም ኔ ልጅ ይሄን አያረግም የሚሉ እናቶች እንዳሉ አቃለው ጥቂት የማይባሉ እናቶች እንዳሉ አቃለው እና እኔ በእናቶች አልፈርድም እናት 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 ያው በቃ ለልጇ ማሰብ ያለባትን ነው ልታስብ የምትችለው ይሄ አይደለም ፖይንቱ ግን ልጆቻችሁን ምን ያህል ታውቋቸዋላችሁ ማለት አንድ ቀላል ምሳሌ እቺ ልጅ አሁን ከዚህ ከሁለተኛው ጓደኛዋ ጋር በጣም ብዙ ጊዜ ስለማደሯ ብዙ ነገር ስለማድረጓ ከሷ በላይ ምስክር የለም። አሁን ወላጅ ደግሞ እዛ የኔ ልጅ ኮጫዋ ነው ምንም ነገር አያውቅም ሊል ይችላል ምን ያህል ልጆቻችሁን ታቋቻላችሁ ምናልባት ከዚህ ቤት ሊሆን ይችላል አንድ ጊዜ ከቲጂ ጋር ስናወሬ የነገረች ስልጠና እንደዚህ ለመስጠት ሄዳ ሴቶች ልጆች ናቸው ያሉትና ለነዛ ከ18 አመት በታች ናቸው ነዛ ሴት ልጆች እና የሆነ ትምህርት ቤት ነው እዛ ለማሰልጠን ሄዳ ወላጆች መጀመሪያ ማስጠንቀቂያ ሰጥተዋት ነበር አደራችሁን ስለ ነገር እንዳታወሯቸው ምንም ነገር አያውቁም እነዚህ ልጆች አደራችሁን ምናም ተብለው ነበረ ግን ታምናላችሁ ከነዛ ከሰለጠኑት ወደ ሳላሳይሁን አርባ ተማሪዎች ሁለት ሴቶች ናቸው ወሲባዊ ግንኙነት ያልጀመሩት ወላጆቻቸው ግን ምንም ነገር እንደማያውቁ እንዳታወሩ አደራችሁን እንደው ስለ ስነ ጽሁታ ምናምን እንዳታወሯቸው ምናምን የተባሉላቸው ልጆች ማለት ነው ምን ያህል ልጆቻችንን እናውቃለን ይሄ በጣም በጣም መታሰብ ያለበት ጉዳይ ነው እያስባሉ ምክንያቱም እያንዳንዷ የምንወረውራት ቃላት በነገራችን ላይ ቀላል ሊመስለን ይችላል እዛ ሰው ላይ ሄዶ የሚለጠፈው በጣም መጥፎ ቦታ ነው ተስፋ መስቆረጥ ውስጥ ራስ መጥባት ውስጥ ሊከት ይችላል ሰውን እና እንደው እቺን ለማለት ስለምፈልግ ነው እና ደግሞ አጋጣሚ ታናሸቴ ያው እንደ ማዘራችን እንደ ሞተች አካባቢ የተለያየ ነው እሷ ሶስት አመቷ ነበረ እኔ ሰባት የነበረ ነበረ የገቡ ቤተሰቦች ናቸው የዘዋት የመጡት እና እስከ ሁለት ዘጠኝ ድረስ አልተገናኘም ነበረ እስከ እስከ ማለት ነው ሁለት ሺ ላይ ወሩን ባላስታውሱም ቀኑንም ባላስታውሱም ተገናኘን ተገናኘን ደጋሚ ሁለት አስር ላይ ጠፋች ገና እየተዋወቀን ሳለ እየተግባባን ሳለ ምናምን ነገር እና ለመጨረሻ ጊዜ የት ነው የምትኖሪው የዛኒ ስልክም አልነበረኝም የእሷም ስልክ አልነበራትም የት ነው የምትኖሪው ምናምን ስላት ቃሊቲ ማርያም ሰፈር አለችኝ ቃሊቲ ማርያም ሰፈር ነው የምኖረው ተባብለን ሆ ምርግዝና የነበረ ይዛኔ እንደሰማው ሰማው ብዙ ነገሮች ብዙ ነገሮች ተስፋነሽ ሴፉ እንግዲህ ወይም ረዴት ሰይፉን የምታውቋት ካላችሁ በተለይ ማርያም ሰፈር የሚባል አካባቢ ያላችሁ እንግዲህ ተመልካቾቻችን እህትሽ እየፈለገች ነው ብላችሁ ይህ ቪዲዮ አሳዩልን ራሷን በድንገት ልታዩ ትችላለች ደሞ አይታወቅምና የምታየው ከሆነ ደግሞ ይሄው ስልካችን ደዊልን እህትሽን እናገናኝሻለን የዛሬው ፕሮግራማችን ይህን ነው የሚመስለው በሌላ ጊዜ በሌላ ታሪክ እንገናኛለን እኛን ማግኘት ከፈለጋችሁ በየውሃ ሚዲያ የሚቀርብ ታሪክ ካላችሁ ይኸው ልትደውሉልን ትችላላችሁ እኔ አለምሰገድ ታደሰ ነኝ መልካም ጊዜ